የወንጌል ማህበር ሁለንተና አገልግሎት የቴሌቪዥን ፕሮግራም ተከታታዮች እንዴት ናችሁ እንዴት ከረማችሁ እኔ ወንድማችሁ መጋቢ ነኝ ከመሰረት ክርስቶስ ቤተ ክርስቲያን በዚህ ላለፉት ሁለት ሳምንት የፊሊሞናን መልእክት መሰረት በማድረግ የተገለጠ ህይወት በሚል እያስተማርኩ ነው ያለሁት በመጀመሪያው ሳምንት ላይ ትዚላችሁ እንደሆነ አጠቃላይ የመግቢያ ነገር ነው በሰፊው የተናገርኩት ሁለተኛው ላይ ሐዋርያው ጳውሎስ ይህን መልእክት ለጻፈለት ለፊሊሞና ፊሊሞና ምን አይነት ሰው እንደሆነ በቅዱሳን መካከል እንዴት የተመሰከረለት ሰው እንደሆነ እንደገና ደግሞ በፊሊሞና ፍቅር መንፈሳዊ ህብረት አገልግሎት በሚያረጋቸው ነገር ሁሉ የቅዱሳን ልብ እንዴት በልቡ የቅዱሳን ልብ እንዴት በሱ ስራ እንዴት እንዳረፈ እያመሰገነ ይነግረዋል እንዲሁም በጣም በሱ ምክንያት ጳውሎስ በብዙ እንደሚደሰት በእውነት እንደሚጽናና ይናገራል ጳውሎስ ብዙ መጽናናትን አግኝቻለሁ ይላል እና ሐዋርያው ጳውሎስ ይህንን መልእክት የሚጽፍለት ፊሊሞና ደግሞ ጅግ ባለጠጋ የሆነ በወቅቱ እጅግ የተከበረ ከሚባል ማህበረሰብ ውስጥ ያለ እንደሆነ ይሁን እንጂ ግን ምንም እንኳን እግዚአብሔር በእንዲህ አይነት እድልና አክሰስ ቢሰጠውም ግን ፊሊሞና ይሄንን ያለውን ባለጠግነቱን በክርስቶስ ያሉ ወንድሞቹና እህቶቹን ለማስጨነቅ ወይም ደግሞ እነሱን ለመግዛት ለመቆጣጠር ወይም ደግሞ በእነሱ ላይ የበላይ ሆኖ ለመሰልጠን ገንዘቡን የሚጠቀምበት እንዳይደለ ነገር ግን ፊሊሞና በአቅዱሳን መካከል ግን የእምነት ህብረት እንደሚያደረግ የነሱ በነሱ መካከል ሲሆን በክርስቶስ ላይ ባለ እምነት ብቻ ህብረት እንደሚያደረግ ያለውንም ነገር የሚጠቀመው በዚህ መር ብቻ እንደሆነ አይተናል እግዚአብሔር ይመስገን ይህም መሰረት አድርጌ በጣም ብዙ ነገር ተናግር ያለሁኝ ይሄ መልክት ያልሰማችሁ ሰዎች ካላችሁ በዚህ በህይወት ቲቪ ዩቲብ ቻናል ላይ ገብታችሁ ፓስተር ብላችሁ ብታወጡ ታገኙታላችሁ ወይ በስሜ ወይ በህይወት ቲቪ ላይ ዛሬ ያንኑ ትምህርት ነው የምቀጥለው ላምብብና ጸልየን እንቀጥላለን ከቁጥር አንድ ጀምሮ ድጋሚ ላምብበው የክርስቶስ ኢየሱስ ስር ጳውሎስ ወንድሙም ጢሞቴዎስ ለተወደደውና አብሮ ለሚሰራ ለፊ ለታችም ለእህታችም ለአምፊቢያ ከእኛም ጋር አብሮ ወታደር ለሆነ ላቅርባ በቤትም ላለች ቤተ ክርስቲያን ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን በጌታ በኢየሱስ ዘንድ በቅዱሳንም ሙሉ ዘንድ ስላለ ስለ ፍቅርና ስለ እምነት ሰምቼ በጸሎቴ እያሳሰቡ ሁልጊዜ አምላኬን አመሰግናለሁ የእምነት ኅብረት በእኛ ዘንድ ያለውን በጎ ነገር በማወቅ ለክርስቶስ ኢየሱስ ፍሬ እንዲያፈራ እለምናሃለሁ የቅዱሳል በአንተ ስራ ስላረፈው ወንድሜ ሆይ በፍቅር ብዙ ደስታና መጽናናትን አግኝቻለሁ ስለዚህ የሚገባውን አዝ ዘንድ በክርስቶስ እንኳ ምንም እንኳ ብዙ ድፍረት ቢኖረኝ ይልቁ እንደዚህ የሆኑ እኔ ጳውሎስ ሽማግሌው አሁንም ደግሞ የኢየሱስ ክርስቶስ ስር የሆኑ ስለ ፍቅር እለምንሃለሁ አስቀድሞ ስላልጠቀመህ አሁን ግን ለእኔም ላንተም ስለሚጠቅም በስራቴ ስለወለድኩ ስለ ልጄ ስለ አናሲ ሞስ እለምናሃለሁ እርሱን እልከዋለሁ አንተም ልቤ እንደሚሆን ተቀበለው እኔስ በወንጌል ስራ ስለ አንተ እንዲያገለግለኝ ለራሴ ላስቀረው ፈቅር ነበር ነገር ግን በጎነት በፍቃድ እንጂ በግድ እንዳይሆን ሳልማከር ምንም እንኳን ላደርግ አልወደድኩ እግዚአብሔር አባቶ ሆይ ክብር ላንተ ይሁን አስተምረን ከአንተ ወዴት እንሄዳለን አንተ የህይወት ቃል አለ እግዚአብሔር ሆይ እኔን ባሪያህን መንፈሴን ቀባ የምናገርበትን ጥበብና መንፈስ ስጠኝ በሰጠኝ የማስተማር ጸጋ መንፈስህ አልፎ ህዝብህን እንዲመክር እንዲያስተምር እንዲያጽናና እንዲያቆም በኢየሱስ ስም እኔም በዚህ ትምህርት እንድማር ሆይ መንፈስህ ሕይወታችን እንዲለውጥ እምነታችን ከንቱ እንዳይሆን እግዚአብሔር ሆይ በኢየሱስ ክርስቶስ ስም በጤነኛው አስተምሮ ላይ የተመሰረተ እንዲሆን ዛሬ በኢየሱስ ስም ቅዱስ ቃልን አስተምረን ጊዜውን ሰዓቱን ተረከብ በኢየሱስ ክርስቶስ ስም አሜን ስለዚህ ባለፈው ሳምንት እንደነገርኳቸው ሐዋርያው ቅዱስ ጳውሎስ የቤተ ክርስቲያን አገልጋይ የሆነ ይሄንን በቆላሲያስ ቤተ ክርስቲያን ያለ አንድ ወንድማችንን እሱ ጋር የነበረውን አናሲሞስን እንዲቀበለውና ከእሱ ጋር አባብሮ እንዲሆን ሊያዘው ሲነሳ ተቀበለው ብሎ አደለም ያለው መጀመሪያ ስለ ፊሊሞና በቂ ግንዛቤ እንዳለው ስለ እሱ ያለው እውቀት እንዳለ ፊሊሞና መንፈሳዊ መሆኑን በደንብ አስረድቶ ደግሞ እንደሚጸልይለት ነግሮት ሐዋርያው ጳውሎስም አሁንም ከፊሊሞና ጋር የመንፈስ ህብረት እንዳለው የእምነት ህብረት እንዳለው ያስረግጥለታል ጳውሎስ አያችሁ በሰውነታችሁ ውስጥ የሆነ ለምሳሌ ሰዎች እህቶቻችን ሲጸንሱ ያ ፅንስ እስኪፈጠርና በውስጣቸው ሰውነታቸው ያንን ፅንስ አክሴፕት አድርጎት ከተፈጥሮ ሂደቱ ጋር አብሮ ተሰላስሎ ተሰላስሎ እስከሚሄድ ድረስ የመጀመሪያዎቹ ሶስት ወር ድረስ ብዙ ጊዜ የስሜት የጤና መቸገር ይታያል ይህንን አዲስ ነገር ሰውነታቸው ሊያወጣው ይሞክራል በጣም ሬር የሆኑ አንዳንድ እህቶች እስከሚወልዱበት ጊዜ ድረስ ሰውነታቸው ያንን በውስጡ የተፈጠረውን ህፃን ሪጀክት ለማድረግ ይሞክራል ሌሎች እህቶቻችን ግን ሰውነታቸው ተለው አክሴፕት ያደርገዋል የመጀመሪያው ማቅለሽለሽ ማስመለስ ምናምን ጤና ማጣት ምናምን ከዛ በላ አክሰፕት ያደርገዋል ሰውነታቸው ልክ እንደዚሁ በክርስቶስ አካል ውስጥ የምንሰራቸው ነገሮች በሙሉ አካሉ ባለበት ሲስተም ውስጥ ጤናውን ጠብቆ ፍለው እንዲያደረግ ነው ማድረግ ያለብ እንጂ አካሉ ሪጀክት የሚያረገው አካሉ የማይቀበለው የሚቃወመው ነገር መፈጠር የለበት የምናረጋቸውን ነገሮች ሁሉ በአካሉ ስርዓት ውስጥ ነው ማድረግ ያለብ ስለዚህ አሁን ሐዋርያው ጳውሎስ ዝም ብሎ ደብዳቤ ሰው እኔ ሐዋርያ ነኝ ታውቃለህ ተቀበል ይሄን አርግ ምናምን ቢል ትክክል አይደለም አንዳንድ ጊዜ የምናያቸው ነገሮች አሉ ሰዎች አዝዤ አለው በሐዋርያ ስልጣን አዝዤ እኔ ነብይ ከሌ ነኝ አዘዝኩ ቃል ተናግሬ ያለው ብለው የማይገባ ነገር አማኞች ሐዋርያነታቸው ነቢነታቸውን ፈርተው እንዲታዘዟቸው ሲያስጨንቁ አይቻለ ሰምቻለሁ ምስክርነትን መናገር ይቻላል እንደዚህ አለኝ ስልክ ደውለው ሐዋርያው ከሌ ነኝ ብር አምጣ አምሳ ብር አምጣ መቶ ብር አምጣ በቃ ተናገርኩ አወጣሁ ብለው እነዚህ ቅዱሳን ይሄ ሰው አዋሪያ ነው ይሄ ሰው መንፈሳዊ ነው እሱንም ቢብል ጌታ ያዝንብኛል ብለው ተቸግረው ሄደው ያን ነገር ያደረጋሉ ይሄ ነውር ነው ነውር ነው ያንተ ሐዋርያነት ያንተ ነብይነት ያንተ ምንምነት ከአካሉ ስርዓት ባፈነገጠ መልክ ውስጥ ገብተህ አንዳች ልትላ ትችል አንተ በዛ የአካል ስርዓት ውስጥ አንድ የአካል ክፍል ነው የተለየ ሰው አይደለም ሐዋርያ ሁን ምን ምንም ምንም ልትሆን ትችላል አንድ የሞተ ማስነሳት አደለም ለምን የከረመ ሬስ አታስነሳ እንደ አካል በአካሉ ስርዓት ተጠብቆ ሐዋርያው ጳውሎስ ሐዋርያ ነው መንፈሳዊ ነው የእግዚአብሔር ሰው ነው ነገር ግን ይሄ በክርስቶስ ወንድሙ የሆነውን ይህን ክርስቲያን ወንድም ሊያስፈልጎ እንዴት ባለ ጨዋነት እንዴት ባለ መልካም ስርዓት እንዴት ባለ አክብሮት እንደሚያዘው ተመልከቱ ትሁት ነው ጳውሎስ እግዚአብሔር ይመስገን እግዚአብሔር ይመስገን አያችሁት አንዳንድ ጊዜ ሰዎች በቤተ ክርስቲያን ውስጥ መጥተው በእውነት ከልባቸው ተሰጥተው የምንሰብከውን ሰምተው የምንናገረው ነገር ልባቸውን ነክተው በቃ ይሄ እውነተኛ እግዚአብሔር ሰው ነው በእውነትቼ እቼ እግዚአብሔር ሴት ናት በጣም በቃ እንደው ያለኝ እንደው ይህን የእግዚአብሔር ሰው ባለኝ ነገር ሁሉ ላገለግለው ፈልጋለሁ ብለው ንግግራችንና ስብከታችንን ሰምተው መጥተው በአጠገባችን ሲቀርቡ ወደኛ እኛ ጋር ቀረብ ሲሉ እኛ ውስጥ የሚያዩት ያልተገረዘ ማንነት እኛ ውስጥ የሚያዩት ከተናገር ነውና ከሰበክ ነው በተቃራኒ የሆነ ስብዕና ስለ ፍቅር ሰብከን የሚያውት ጥላቻ ስለ ጨዋና ስለ ንጽህና ስለ ቅድስና ሰብከን የምናረጋቸው ተግባሮች ባዩን ጊዜ እስቲ ቤተክርስቲያን ልርዳት ችን ቤተክርስቲያን ላግዝ እኔ እንደው የሂሳቡ እውቀት አለ በሂሳብ እውቀት ላግዛችሁ ስ ልምጣና ሂሳቡን እናንተ በባለሙያ እኔ በነፃ ላገልግላችሁ ብሎ ሲመጡ እዛ ውስጥ የሚያዩት የማይገቡ ነገሮች ሰዎቹ ከጌታ ጋር ያላቸው ነገር አደጋ ላይ እንዲወርቅ እናደርጋቸው በስብከት ጠርተን በተግባር ደሞ እናደርቃቸዋል አያችሁት አንድ የትህታችን አንድ ነቢ ነው የሚባል ጋ ሄዳ ያ ሰው ስሟን ጠርቶ የጠራበት መንገድ ራሱ አለው ስቴፖች አሉት እኔስ ውስጥ አልገባ ስሟን ጠርቶ ጠራት ከዛ መድረክ ላይ ስም ያላት አሁን እግዚአብሔር ይድርሻል ብሎ አንድ እዛ ጉባኤ ውስጥ ያለን ሰው ጠርቶ እግዚአብሔር አሁን አስተሳስሯቸዋል ብሎ ህዝቡ ልል ይላል ያጨበጭባል ይጮኋል ምን ህዝቡ እኮ የለም እኮ ህዝቡ የምንለው እኮ የትኛውን ህዝብ እንደሆነ እግራን የሚጋባው መጨረሻ ላይ ልጅቷ ለጸሎት ለፈውስ ነው ዛሬ በህይወት የለችም ያቺ እዛ መድረክ ላይ ጠርቶ ጋብቻ ሊፈጽምላት ፕሮግራም በኋላ ላይ ሄዳ ፕሮግራሙ ካለቀ በኋላ ወደ ብ ይሄንን ዛሬ የሰራችሁትን ድራማ በቴሌቪዥን ብታስተላልፈው በግ ከሳለሁ ብላ አስፈራርታ እንዴ ጌታ ኮን ያደረገደች ምናምን ብሎ አጭበርባሪ እቺ ሴት በዛ በታመበችበት ሳትድን ወደ ጌታ ሄዳለች እስቲ ተመልከቱ ይሄ ነቢይ ባደረገው ነገር እቺ ሴት መንፈሳዊ ባትሆ ኑሮ ከህይወት ጎዳና ትወጣ ነበር ሐዋርያው ጳውሎስ ግን እንደዛ የደሰው አይደለም እጅግ በትህትና ፊሊሞና እጅግ መንፈሳዊ ነው በጣም የሚገርም ህይወት ያለው ሰው ነው አሁን የጳውሎስ መልእክት ሲደርሰው በእምነት ይበረታል ወይስ ይሰናከላል ወገኖች የበለጠ ነው የሚደሰተው የበለጠ ምክንያቱ በእንዲህ አይነት መንፈሳዊ ሰው ጳውሎስ እንደ ጳውሎስ አይነት የተገለጠ ስብዕና እና ያለው ብዙዎችን አብያተ ክርስቲያነት የመሰረተ ለብዙዎች የመዳን ምክንያት የሆነ ጥልቅ መገለጥን የሚናገር ህይወቱ ምሳሌ በሆነ በእንዲህ አይነት የተወደደ ሰው ስም ተጠርቶ አንተ እውነተኛ መንፈሳዊ ሰው ነህ በአንተ የቅዱስ አለ አርፏል በዚህ ደስ ብሎኛል ደግሞ ጸልይልሃሉ እጸልይልሃሉ አሁንም የበለጠ በእምነት ፍሬ እንድታፈራ ጸልይላለሁ ሲለው ይህ ሰው አይበረታም ሐዋርያው ጳውሎስ በእርግጥም መንፈሳዊ ሰው ነው በእርግጥም የሚናገረውን የሚኖር ሰው ነው ምክንያቱም በኤፌሶን መልእክት ላይ በሐዋርያት ስራ ላይ የኤፌሶንን ሽማግሌዎች ጠርቶ ለመንጋው የማይራሩ ጨካኞች ይመጣሉ አውቃለሁ እንደውም አንዳንድ ደቀ መዛሙርትን እኔ ከእናንተ ጋር ስኖር እንዴት ባለ ትትናና ፍቅር እንደኖርኩ ታውቃላችሁ እንዴት ምሳሌ ውኜ እንዳኖርኳቸሁ እንደኖርኩ ታውቃላችሁ ይህን የተከተሉ ደቀ መዛሙርት አሉ አሁን እነዚህ ለመንጋው የማይራሩ ጨካኞች መታው ከዚህ ከመልካም ስራ አውጥቷችሁ በመንጋው ላይ ክፉ ነገር እንዲደረግ እንደሚያደርጉን ያውቃለሁ ብሎ የተናገረ ሰው እውነት ነው ለካ እውነት ነው ለመንጋ የሚራራ የእግዚአብሔር ሰው ነው ጳውሎስ ለአንድ ቤተ ክርስቲያን አገልጋይ ቤቱን ለቤተ ክርስቲያን የሰጠ ክርስቲያን ወንድም እንዴት በትህትና እንደሚናገር የሚገርም ነገር እግዚአብሔር ይመስገን እንዲህ አይነት አገልጋዮችን እንዲህ አይነት መሪዎችን ያብዛል ብዙዎቻችን እግዚአብሔር እንዲቀባን ወይም እግዚአብሔር ቀብቶኛል አስነስቶኛል ለአገልግሎቱ ይፈልገኛል እግዚአብሔር በእኔ ውስጥ መስራት ጀምሯል በአንድ ቦታ ሄጄ እጄ ሰውየ ተፈወሰ ሞተ ተነሳ የምናገረው ነገር እንደዚህ ሆኖ በዛ ገብቶ በዛ ወጥቶ ምናም ብለን ምንመሰክራቸው ነገሮች አሉ እግዚአብሔር በተለየ ሁኔታ በተለየ ቅባትና መንፈስ ነው እግዚአብሔር ያስነሳኝ ሊያስነሳኝ የፈለገው በቃ ብለን ብዙ ምን መሰክራቸው ነገሮች አሉ እኔ ግን እንዲህ ብለው ለሚሉኝ ሰዎች ብዙ ጊዜ የምጠይቃቸው ጥያቄ ያን የሚያደርገው እግዚአብሔር ነው አንተ ግን ውስጥ ምን አይነት ፍላጎት ነው ያለ ለመሰልጠን የበላይ ለመሆን ተደማጭ ሁሉም በጥላ ስር እንትን አርገ በቃ አለ አይደለም የሆነ የራሴን ኢምፓየር ለመመስረት ቤቱ የክርስቶስን በዚህ በዚያ ዓለት ላይ ቤተ ክርስቲያን መሰረታ የጋነብ ደጆች አይቻሏትም የተባለችው አክሌሽያ የማንም አይደለችም የሐዋርያውም የነቢዩም የታምራት አድራጊውም የማንም አይደለችም ቤተ ክርስቲያን የክርስቶስ ናት የሞተላት ናት ምናልባት እግዚአብሔር አንተን ላገልግሎት ፈልጎ ከሆነ ለመሰልጠን አይደለም የበላይ ለመሆን አይደለም ስምን ለማግነን ሴሌብሪቲ ለመሆን አይደለም የራስን ኢምፓየር ለመገንባት አይደለም ይሄንን የወደዳትን የፈጠራትን ያችን የመሰረታትን ያችን ቤተ ክርስቲያን እንድታገለግል ለባርነት ነው የጠራ ይህን ወቅ ይህን ለወቅ ላውቅ ይገባል ለማገልገል ነው እንጂ ለመገልገል አይደለም ሐዋርያቶች ኢየሱስ ክርስቶስ ከመረጣቸው በኋላ ይፈተኑ የነበሩት ከእኛ መካከል ማን ነው ትልቅ ብለው ነበር ያስበው የነበሩት ሐሳባቸው ፈጽሞ ምድራዊ ነበር እግዚአብሔር ለትልቅ ነገር እንደጠራቸው ገብቷቸዋል ብዙ ህዝብ እንደሚከተላቸው ከዚህ በኋላ ትልቅ እድል እንደገጠማቸው ገብቷቸዋል እውነትም እኮ ነው እንደውም ሲነግራቸው በአስራ ሁለቱ የእስራኤል ዙፋን ላይ ተቀምጠው እንደሚፈርዱም ተናግሯቸው ነግሯቸዋል ነገር ግን እነሱ ይህንን እድል የወሰዱት በምድራዊ አስተሳሰብ ሌሎች ባለስልጣን ምድራዊ ባለስልጣን በሚያስተዳድሯቸው ህዝብ ላይ እንደሚሰለጥኑ በእነሱ ላይ እንደሚገዙ እነሱን እንደሚያስጨንቁ እነሱ ደግሞ እንደሚያከብሯቸው እንደሚፈሯቸው እንደሚንቀጠቀጦላቸው ልክ ይህንን መንታሊቲ ይዘው ነበር ሲከተሉ የነበሩት ኢየሱስን ሲከተሉ የነበረው ኢየሱስ ክርስቶስ ንቁ አላቸው ወይ አፕ አላቸው ንቁ አላቸው ባለስልጣን መሆን ትፈልጋላችሁ የበላይ መሆን ትፈልጋላችሁ ትልቅ መሆን ትፈልጋላችሁ በእግዚአብሔር ቤት ያለው ትልቅ ለሞን ዝቅ በላሉ በእግዚአብሔር ቤት ውስጥ የሁሉ የበላይ የሆነው የሁሉ የበታች ሆኖ ያገለግላል እግር ያጥናል ኢየሱስ ራሱ ምሳሌ ያሳያቸው ከሱ በላይ ትልቅ ማን አለ ከሱ በላይ ጌታ ማን አለ ከሱ በላይ የበላይ ማን ከከበረው ዙፋኑ ወርዶ የመጣ ጌታ እኮ ነው ዘቅ ብሎ ግን እግራቸውን አጠበ ይሄ ነው የአዲስ ኪዳን አገልግሎት ደሞዛችንም ክብራችንም ያለው በምድር አይደለም ወገኖች በተለይ ለቤተ ክርስቲያን የተጠራነኔን የምንመስል አገልጋዮች አስተማሪዎች ወንጌላዎች ነቢያት አስተማሪ ምንም የምንባል ልንገራችሁ ክብራችን ምድራዊ አይደለም ክብራችን ገንዘብ አይደለም ክብራችን ታዋቂነት አይደለም ኢየሱስ ክርስቶስ በአንተ ዘንድ ባለ ክብር አክብረኝ ብሎ እንዳለ የእኛ ክብር ያለው በሱ ዘንድ ነው እነ ሐዋርያው ጳውሎስ ምን ክብር ነበራቸው የቀደሙት ሐዋርያቶች ምን ክብር ነበራቸው አንዳንድ የሐሰት አስተማሪዎች እንደሚናገሩት እኳ አይደሉም ባለጠጎች ነበሩ እንዲህ ነበሩ ብሎ ዝም ብሎ በምናብ የፈጠሯቸው አይደሉም እነዚህ በክርስቶስ የከበሩ የተጠሩ የበጉ ሐዋርያት ኮ ተሰውተው ነው የሞቱት ሐዋርያው ጳውሎስ ትልቁ የእግዚአብሔር ሰው በመጨረሻው የህይወቱ ዘመን እኮ ብቻውን የቀረሰው ተሰውተው ያለፈ ሰው ዛሬ እንደምንሰብከው የስብከት አይነት ከሆነ ሐዋርያው ጳውሎስ የከሰረ ነው እግዚአብሔር ይገሥጽህ የጉስቁልና መንፈስ የብቸኝነት መንፈስ የግራ መጋባት መንፈስ እያለን የምንገስጽለት ሰው እኮ ነው ብዙ ሐዘን የማያቋር ጭንቀት አለብኝ ስል በክርስቶስ ሁነኜ እውነትን ልናገራል አልዋሽም እኮ ነው ያለው ጳውሎስ ይህ ሰውም የመላእክትም መላገጫ ሆነን አለው ያለ ጳውሎስ የተጣልን እንመስላለን ብሏል ግን በእግዚአብሔር መንግስት ግን እንደ ሰማይ ኳክብት የሚደምቅ የጽድቅ አክሊል የተዘጋጀለት የሚሸለም ሰው ስለዚህ በውስጤ የእግዚአብሔር ነገር አለ ለአገልግሎት እግዚአብሔር ጠርቶኛል በውስጤ የጌታ መንፈስ እየሰራ ነው ብዙ ተአምራት እየሆነ ነው ምንል ሰዎች እግዚአብሔር የመንግስቱን ጉልበት በእኛ ጠርቷል መንግስቱን ጉልበት በእኛ ሊገልጥ ጠርቷል እኛ ግን እንድንኖር የሚፈለገው የመስቀሉን መንገድ ነው እንጂ እንደ አለማያኖች እንደ መንግስት ባለስልጣን እንደ ፖለቲከኞች ስለ ህዝብ ጥሩ ነገር እያወራን ህዝብ የሚፈልገውን ነገር እያወራን እኛ ግን የምንፈልገውን ነገር እያደረግን በህዝብ ላይ ማዕትን፣ ጭንቀትን ግራ መጋባትን ፍርሃትን የምንፈጥር ሰዎችን አስጨንቀና አፈራርተን እንዲያከብሩንና እንዲገዙልን የምናደርግበት ይሄ የዲክታተርነት ስፍራ አይደለም ይሄ እግዚአብሔር ቤት ነው እግዚአብሔር ይመስገን ስለዚህ ሐዋርያው ጳውሎስ እጅግ በከበረው ማንነቱ ስብዕናው በሰውም በእግዚአብሔር ፊት በከበረው ፐርሰናሊቲው ወገኖቼ ሐዋርያው ቅዱስ ጳውሎስ ሐዋርያው ቅዱስ ጳውሎስ ፊሊሞናን በትህትናና በጨዋነት በወንድማዊነት ይለምነዋል ፊሊሞናን ተቀብለ ያዘው ለማለት ነው ተቀብለ ያዘው ለማለት ነው ሐዋርያው ጳውሎስ በጣም መንፈሳዊ መሆኑን የምትመለከቱት ጳውሎስ ፊሊሞናን አሁን የሚለውን ነገር ለማዘዝ በቂ ስልጣን አለው ብዙ ድፍረቶች አሉት እዛ ላይ ይዘረዝራል የሚቀጥለው ሳምንት ነግራቸዋለሁ አንደኛ ሐዋርያ ነው ሁለተኛ የክርስቶስ እስር ነው ሶስተኛ በዕድሜ እንኳን ትልቅ ሰው ነው እነዚህ ብቻቸውን በራሳቸው እንኳን ጳውሎስ ፊሊሞናን ለማዘዝ ድፍረት ይሰጡታል ግን ጳውሎስ ስለ ፍቅር ለምንሃለሁ ብሎ ይላል የሚደንቃቸው ነገር እሱ ብቻ አይደለም ሐዋርያው ጳውሎስ እንዲያደርግ የሚጠይቀው ነገር ሐዋርያው ጳውሎስን በግል እሱን የሚጠቅመውን ሳይሆን ለእግዚአብሔር መንግስት ክብር የሚያመጣና ፊሊሞና የሚጠቀምበትን ነገር ነው የሚያደርገው የሚለው ፊሊሞና የሚጠቀምበትን ነገር ነው የሚነግረው ምንድነው ነገሩ አናሲሞስ የፊሊሞና ባሪያ ነበር ፊሊሞና አናሲሞስ ባሪያው ነው ሊያገለግለው በሱ ሊጠቀምበት ይገባ ነበር አናሲሞስ ግን ይሄንን ነገር አፈንግጦ የማይገባ ነገር አድርጎ ሄዷል ስለዚህ ፊሊሞና ከአናሲሞስ የሚያገኘው ጥቅም የለም አናሲሞስ በተገኘበት ቦታ ህግ ይጠይቀዋል በፍጹም ነፃነት ሊኖር አይችልም በቃ ባሪያ ነዋ ከዚህ በኋላ ከአናሲሞስ የሚያገኘው ምንም ነገር የለም እናንተ የቤት ሰራተኛ ቀጥራችሁ ደሞዝ ከፍላችሁ ያቺ ሰራተኛ በህይወት ካለች ታገለግላቸዋለች ግን እንደው እናቴ ታማለች ወንድሜ ታሟል ብላእንደ ማሳከም ያፈልጋለ ቅድሚያ ገንዘብ ሰታችኋት ለምሳሌ ገንዘብ ሰታችኋት የሁለቱ የሶስት ወር ደሞዝ ሰታችሁ እናትሽን አሳክሚ ብላችሁ ብትሰጧት በኋላ ከሄደች በኋላ ግን እንዳታለለቻችሁ ቢገባችሁ ሌላ ቦታ በቃ እንደ በቃ ነገር ውሸት መሆኑ ስትረዱ ትናደዳላችሁ ኦልሞስት አልፋለች የለች ምች ሰራተኛ እናንተ ጋር አደለም ያለች ሁለተኛ ሰው ማመን ትክክል አይደለም እንትላላችሁ እናንተ ልክ እንደዚህ አናሲሞስ ከዚህ በኋላ ፊሊሞናን የሚጠቅም ሰው አይደለም ሄዷል ከሱ ርቋል ምናልባት ፊሊሞና የሚያዝንበት ሰው ሊሆን ይችላል ይሄንን ትናንትና ያልጠቀመውን ሰው ነው ዛሬ የሚጠቅም ሰው አርጎ ይው እንትን ከዚህ በኋላ መጥተው ያገልግልህ ብሎ ለማለት ነው ትናንት ማይጠቅም የነበረውን አን የሚጠቅም አድርጎ ነው ያመጣለት ስለዚህ ይሄ ምን ልመና ያስፈልጋል እንዴ የእናንተን መኪና ስፖኪዮ ተሰርቆ መኪናችሁ እኮ እዛ ባቆማችሁበት አዲስ አበባ ምትኖር ሰው ይታውቃላችሁ ተሰርቆ ስፖኪዮ እኮ ሄዳችሁ ሶማሌ ተራኮ የሚባል አካባቢ መርካቶ ያለው ሶማሌ ተራ ሄዳችሁ የራሳችሁን ስፖኪዮ እኮ ገንዘብ ከፍላችሁ ዋናውን አስራ ምናምን ሀያ ምናምን ሺብር ከምትገዙ የራሳችሁን ስፖኪ አምስት ሽብር እኮ ተከፍላላችሁ አሁንም ሐዋርያው ጳውሎስ ትናንት ይጠቅመው የነበረውን ነገር ግን የራቀውን ምንም የማይጠቅመው የሆነውን ሰው ሰርቶ አበጅቶ መክሮ አስተካክሎ የሚጠቅም ሰው አድርጎ ሲያመጣ ፊሊሞና ለአናሲሞስ ፊሊሞና ለጳውሎስ ማመስገን ያለበት ነገር ግን ጳውሎስ በተለየ መረዳት በተለየ መገለጥ ከዚህ በሚቀጥለው ሳምንታት ውስጥ እንመለከተዋለን በተለየ መገለጥ ይህን ለእግዚአብሔር ክብር ለመንግስቱ ክብር እየሰራ እንደሆነ የሚያምን የእግዚአብሔር ሰው ስለነበረ ወንድሜው ተቀበለው ነው የሚለው ስለዚህ ቢቀበለውም እንኳን የሚጠቀምበትን እንጂ የሚጎዳበትን አይደለም አንድ ሰው መንቶ እናንተ ጋር አውቃለሁ እንደምትቸገር ኑሮ እንደሚከብድ አውቃለሁ ይሄን ሰውዬ ግን ባክህ እንደ ታገሰኝ ለአንድ ሳምንት አንተ ጋር ይቀመጥ ለአንድ ወር እንኳን አንተ ጋር ይቀመጥ እባክ ይህን ሰው እርዳው እቺን እርዳት ብሎ ቢል እሺ ብላችሁ ትረዳላችሁ ታግዛላችሁ እስከተባለው ጊዜ በቃ የሰውነትም ማለት ነው ከዛ አንድ ሳምንት ሲያለ ያ ሰው ይሄዳል ምናም ረርታችሁታል በቃ ኖ ሞር ሌላ ታሪክ ይል ይሄ ግን እንደዛ አይደለም ከዚህ በኋላ ጌታን እንደሚያገለግል ሊያገለግለው የሚመጣ ሰው ይሄንን እኮ ለማዘዝ ነው ጳውሎስ አንተን ለማዘዝ ድፍረት አለኝ በብዙ ድፍረት አለ ግን ስለ ፍቅር ለምናሃለሁ የሚለው የሚደንቅ ነገር እግዚአብሔር እንዲህ አይነት መንፈስ ይስጠን ወገኖቼ የሐዋርያትን ኑሮ ይስጠን የሐዋርያትን ህይወት የኖሩበትን ህይወት ከኖርን ወገኖቼ ሰዎች ይነካሉ ወጌል የሚተላለፈው እኮ መንፈሳዊ ነገር እኮ ለሚድኑት የህይወት ለሚጠፉት የሞት ሽታ ህይወታችን እኮ ነው ሰውን የሚማርከው ተግባራችን እኮ በቤታችን በኑሯችን በአካባቢያችን በሰፈራችን በትምህርት ቤታችን በንግድ ውስጥ በተሰማራንበት ቦታ የምንኖረው የተገለጠው ህይወት እኮ ነው ሰዎች ወደዚህ ወደ ክርስቶስ እንዲሮጡ የሚያደረጋቸው መልካሙን ስራችሁን አይተው የሰማ አባታችሁን ያከብሩ ዘንድ ብርሃናችሁ በሰው ሁሉ ፊት ይብራ እኮ የሚለው ይሄንን እኮ ነው እንጂ ዝም ብለን ኑሯችንን ምስቅልቅል አድርገን ኑሯችን የሰይጣን ስብከታችን ግን የመለኮት አድርገን ብንል እብድ ከመባል በስተቀር ምን ልንባል እንችላለን ሰዎች በስማሙ ቅዱስ ብሎ በእኛ ከመደንገጥ ውጭ ሌላ ምን ሊያደርጉ ይችላሉ እልፍ ሲሉ ብዙ ነገሮቻችንን ስለሚያገኙት የሚቀጥለው ሳምንት ወገኖች እነግራችኋሉ ምንድ ነው ምነግራችሁ ሐዋርያው ጳውሎስ ፊሊሞናን ለማዘዝ ብዙ ድፍረት ቢኖረኝ እንኳን ብሎ ተናግሯል ምንድ ናቸው እነዚህ ድፍረቶቹ እነዚህን ሁሉ ግን ስለ ፍቅር አልጠቀምባቸውም አንተን ማዝ በፍቅር ነው ብሎ ያለበትን ትልቁ ሚስጥር እንነጋገራለን ድፍረቶቹ ምንድን ናቸው ፍቅር ስለ ፍቅር ሲል ምን ማለቱ ነው እሱን የሚቀጥለው ሳምንት እንነጋግራለን ወገኖቼ ጸልዩ እንጸል ከሰማን በኋላ በተለይ በዚህ ዘመን ብዙ ቻናሎች አሉ ብዙ ሰባኪዎች አሉ ከአንድ ስብከት ወደ አንድ ስብከት ከአንድ ስብከት ወደ አንድ ወደ መዝሙር የስብከት ኮንሰርት አለ የመዝሙር ኮንሰርት አለ ይህ ሁሉ እኛን ወገኖች የሰማነውን ቃል በአክብሮት ይዘን በእግዚአብሔር ፊት ስንጸልይ ራሳችን ስንፈትሽ የሰማነው ቃል ከሰሜዎቹ ጋር ሲዋሃድ የምንሰማው ቃል ከሰሚዎቹ ጋር በእምነት ሲዋሃድ ይጠቅማ አሁን እኔ የተናገርኩት ነገር አለ ማሰብ ያስፈልጋል ነው የሚቀባጥረው ይሄ ሰባኪ ወይንስ እንደ እግዚአብሔር ቃል ነው የሚናገረው ተናገርኩት ነገር አንዳንዶቻችሁን አስከፍቶ ሊሆን ይችላል አንዳንዶቻችሁን ደስ አሰኝቶ ሊሆን ይችላል ለአንዳንዶቻችሁ ያረባ ሊሆን ይችላል ለአንዳንዶቻችሁ ከላይ የወረደ ሊሆን ይችላል ከፍም አርጉት ዝቅም አርጉት ትልቁ ጥያቄ እንደ ብሔራዊ ሰዎች እንደ እግዚአብሔር ቃል መናገሬም ፍቻ ፈትሹ ከሆነ ግን እንጸልይበት እንጹምበት በዚህ በተገለጠ እውነት ህይወታችን ፈትሽ ያን ጊዜ የቃሉ ባለቤት ይህን ቃል የጻፈው የእግዚአብሔር መንፈስ አንቺ ውስጥ አለ አንተ ውስጥ አለ ይለውጣል ይቀይራል ያን ጊዜ አንተም የምትደነቅበት ሌላውም ሰው የሚገረምበትን አዲስ ህይወት መኖር ትጀምራለ የክርስቶስ ህይወትን የመንፈስ ህይወትን መኖር ትጀምራለ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታን ማጣጣም ትጀምራለ ያኔ ሰዎች ሳትናገር ያሸተዋል ያየኋል እግዚአብሔር የሰማነውን ይባር በጌታ በኢየሱስ ስም አሜን